ምንም እንኳን ቀደም ሲል በውሃ ዘርፍ ያለውን የሰው ኃይል ለማብቃት በዘፈቀደ ስራዎቹን ሲሰራ የነበረ ቢሆንም ካለፉት 7 ዓመታት ወዲህ ግን አዋጅ ወጥቶለት በውሃው ዘርፍ ያለውን የሰው ኃይል ለማብቃት እየሰራ መሆኑን ይገልጻል የኢትዮጵያ ውሃ ቴክኖሎጂ ኢንስቲትዩት። እንደ ኢንስቲትዩቱ ገለጻ ምንም እንኳን ኢትዮጵያ በገጸ ምድርና በከርሰ ምድር ውሃ የታደለች ብትሆንም ይህን ያለውን የውሃ ሀብት በአግባቡ ለመጠቀም ብቁና በዘርፉ የሰለጠነ የሰው ኃይል እንደሚያስፈልግ ያነሳል። ከ10,000 በላይ ባለሙያዎችን ስልጠና ሰጥቷል በአስር ዓመት ጊዜ ውስጥ። ከዚህ ውስጥ በውሃ ጉድጓድ ቁፋሮ እና በኤሌክትሮ መካኒካል ሴክተር ውስጥ ያለው ትልቁ ችግር ይህንን የሚቀርፍ ባለሙያ የማብቃት ስራ ብዙ ስራ ሰልጠናል። በተግባር ከቁፋሮ ውሃ ሰው ቤት ድረስ እስከሚደርስ ድረስ ያለውን ፕራክቲካል ስራ በተግባር ሰርተን እግረ መንገዳችንም ደግሞ ውሃ ለአካባቢ ህብረተሰብ አቅርበን ነው የምንወጣው ማለት ነው። በእውነቱ ከሆነ የኢትዮጵያ ውሃ ቴክኖሎጂ ኢንስቲትዩት በውሃው ዘርፍ ያለውን የሰው ኃይል በማብቃት በኩል ትልቅ ሚና ያለው ተቋም ነው። ትልቁ ነገር ያለው የሰው ኃይል በሀገሪቱ ያለውን የውሃ ችግር ለመቅረፍ ምን እርምጃ ወስዷል የሚለው መመለስ ያለበት ጥያቄ ነው። በዚህ ረገድ የሰለጠነና ለዚህ ችግር ምላሽ ሊሰጥ የሚችል የሰው ኃይል በማፍራት በኩል ትልቅ ስራ ሲሰራ ቆይቷል ማለት ይቻላል። የውሃ ፕሮጀክት ግንባታ ብቻውን የሚኖረውን የውሃ እጥረት ሊያስቀረው አይችልም የሚሉት ባለሙያዎቹም ያለውን ሀብት በአግባቡ ለመጠቀም በውሃ አጠቃቀም ማናጅመንት ላይ ትኩረት ሊደረግ እንደሚገባም ያነሳሉ። ጉድጓዶቻችን ጉድጓድ ስንቆፍር ፌል እንዳይሆን ወይ ደግሞ እንዳይመክን የማብቃት ስራውን በእኛ ተቋም ስለተሰጠ እሱን ነው የምንሰራው። አሁን ምንድን ነው በተፈጥሮ ያለውን የከርሰ ምድር ውሃ መቀየር አንችል፣ ብዙም ቢሆን መጠኑን ትንሽም ቢሆን ማለት ነው። ትልቁ ነገር ያ ሳይሆን ይህንን ያለንን የውሃ ሀብት እንዴት አድርገን ነው በአግባቡ መጠቀም የምንችለው የሚለው ነው። የውሃ ፕሮጀክት ከተገነባ በኋላ ያለን የውሃ አጠቃቀም ማኔጅመንት ያለውን ችግር በመፍታት በኩል ትልቅ ሚና አለው። በዚህ ረገድ ጃይካ የተሰኘው የጃፓን ድርጅት ላለፉት ዓመታት የኢትዮጵያ ውሃ ቴክኖሎጂ ኢንስቲትዩት ባለሙያዎችን አሰልጥኖ አብቅቷል። ይሁን እንጂ በሀገር ደረጃ ያለውን የውሃ ፍላጎት ለማሟላት ከግንባታው ባሻገር ላይ ትኩረት ማድረግ አስፈላጊ ነው ተብሏል። እንዴት ነው የውሃ ሀብት አጠቃቀማችን? ስርጭቱስ እንዴት መሆን አለበት? እንዴት ነው ባለው የሰው ፍላጎት ልክ አቅርቦት እንዲኖር ማድረግ የሚቻለው? ኢንስቲትዩቱ የሰው ኃይል እያበቃ ሊሆን ይችላል። በመቀጠልም የውሃ አጠቃቀም ማኔጅመንት ሊታይ ይገባል። ይህ ችግሮች በዘላቂነት መፍትሄ እንዲያገኙ ይረዳል። ለዚህ ደግሞ የሰለጠነ የሰው ኃይል ያስፈልጋል።